እዚህ ጋር የምትመለከቷት እህቴ ከአራት አመት በላይ የበሽታው ሁኔታ ምን እንደሆነ የማይታወቅ ነገር ግን ሰውነቷ እንዳለ ምናልባት አሁን ማየት ይቻላል ሰውነቷ እንዳለ ቁስል ብቻ ነበር ገስታው ውስጥ ገባለች የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ አግኝቶ ይጸልይላታል ከጸለየላት በኋላ ግን ቁስሉ እንዳለ አንድ በአንድ ጊዜ ሳይወስድ ተራገፈ ነው ያለችና ያለችው ምን ነበር የሚመስለው የሚለውን ካንደበቷን ሰማለን ስምሽና ጌታ ምን እንዳረገልሽ ሲሜ እምነት ይባላል የመጣው ከዚህ ነው እግዚአብሔር ያደረገልኝ ነገር ከአቅሜ በላይ የሆነ ነገር ነው እና በእግዚአብሔር ተስፋ ለማቁረጥ ነው እግዚአብሔር አንድ ቀን ይደርሳል ዘገይም እግዚአብሔር ይደርሳል እነት ነው ምላቹ እግዚአብሔር ለኔ ደረሰልኝ ተስፋ ቆርጬ እንኳን ለባዳ እንኳን ለእናቴም ለአባታይም ለአባቴም የማላሳየው ችግር ነበር ለምን ምን ያረጋል በቃ ብዙ ትግል ነበር ብዙ ስቃይ ነበር ከዛ ለነሱ ላላሳይም ነበር ብዙ አክም ቤት ይያለው ብዙ ጊዜ ታክም ያለው ተስፋ ቆርጬ እንደው እስቲ እግዚአብሔር የሚያደርገው ነገር አያለው በማለት በእግዚአብሔር ተስፋ አድርጌ ባለቤት ህክምና በቃ አሁንም ህክምና ይለኛል እሱ በጌታ አይደለም አንድ ቀን ከስራ በመጣበት ጊዜ ብር እንደዚህ ያስቀምጠው ነበር ከቸርች ወሰርኩት ውሃ ነበር የተጸለየ ከዛ እሄ ብር በጌታ በናዝሬቱ በኢየሱስም ለህክምና አይወጣም የተጸለየን ውሃ ጣባረኩት ከዛ በኒጋቱ የካቲት 18 አካባቢ ነው እኔ ገስታው ውስጥ ይገባለው አልኩት አንቺ ህክምናው ሰጂ ለኛል ህክምና ምን አደረገልኝ አልኩት ያ የጨመርኩት ውሃ በቤቴ ስራ ሰራ አይዛ ስለ ኢየሱስ የማያቅ ብር ቆጥሮ ሰጠኝና ገስታውስ ይገባው ከዛ በሽታዬ ሳምን ሳይቆይ ተራገፈ ከበደ አቤት በቆሰምኩበት ዘመን ፈጣ ደሞ ሊያስቀኝ ደጎ ጌታ መከራዬን ምን ሊያስረሳኝ ቀኑን ጠብቆ መጣልኝ ባገገኩበት ዘመን ፈታ ቀና ሊያረገኝ ደጎ ጌታ መከራዬን ምን ሊያስረሳኝ ክብር አለ ለጌታ የካሳ ዘመን የክብር ዘመን የለልታ ዘመን አለ ከፊቴ አለ ከፊቴ ለጣለው ረሰው ወገር ጠላቴ ሰር በለ ጠላቴ የበቀለ ገመስ እንዳለበብኝ ክዳን ፈርሷል ዳግም አትገዛኝ የበቀለ ገመስ እንዳለበብኝ ክዳን ፈርሷል ዳግም ወራሽ ሆኜ ሳለው ርስት እንደሌለው የሐዘን የለቅሶ ፊቴ ልታደርገው ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትግራራ ጌታ መጣለኝ ፊልሃዳካንያ ጽወት ልተረገፈ የተወደዳችሁ ቤተሰቦቻችን በዚህ በጉባኤ ውስጥም በቴሌቪዥን መስኮትም እየተከተላችሁ ነው የምትገኙ ቅዱሳኖች እያለች ያለችው እንዲህ ነው ከእግዚአብሔር ጋር ተወራረድኩ ነው እያለችን ያለችው ባለቤቴ በተደጋጋሚ ለምን ህክምና ቦታ ሄደሽ አትታይም እያለ ሁል ጊዜ ይናገረኝ ነበር ነገር ግን እኔ ህክምና ቦታ ላይ አይደለም ፋውሴ ያለው ኢየሱስ ጋር ነው ይያልኩኝ በተደጋጋሚ ክርክር ውስጥ ነበር ነገር ግን አንድ ቀን የሥራ ገንዘብ ተከፍሎት የመጣውን ገንዘብ ለህክምና ብሎ አስቀምጦት ዞር አለ ያንን ያስቀመጠበትን ገንዘብ ደግሞ ነው ወስጄ አቤቴ ላይ የተጸለየበት ውሃ ነበር ያንን ውሃ ብሩ ላይ ጣብ አድርጌ ይሄ ገንዘብማ አይበላም በህክምና ቦታ ላይ አይበላም መፍትሄ ያለበት ቦታ ላይ ሄዳለሁ እዛ ቦታ ላይ እግዚአብሔር አምላክ ድንቅን ያደርግልኛል ብዬ አልኩኝ በኋላ ላይም የማያምነው ባለቤቴ አማኝ ያልሆነው ባለቤቴ በቃ እሺ እንኪ ብሎ ብሩን ሰጠኝ እግዚአብሔር አምላክን እንደተናገርኩኝ እንደተወራረድኩኝ ሄድኩኝ እንደምትመለከቱት እግሯ ላይ ያለው ቁስል በሙሉ ሐዋርያው ጋር ገስታውስ ገባች ተጸለየላት ሙሉ በሙሉ ተፈውሳ ዛሬ ለመስከረነት በቅታለች ከዛ ደግሞ ገስታውስ እኔ በገባውበት ጊዜ የባለቤቴ አባት በጣም ይታመማል ከሽንት ጋር ደም ነበር የሚያሽነው በጣም ከባድ ህመም ነበር አራይኔ ፎቶ ይዤ ብቻ ነው ገባው በፎቶ ነው ያጸለው ከዛ የባለቤቴ አባት ደውሎ ሲጠይቅ እመን ኢየሱስ ይሰራል እነት እናንተ ግቡ የናንተ ቤተሰብ ባውሬ አይበላም አንቺ አንድ ተነሽ እግዚአብሔር ቤተሰባችሁን ካውሬ ያስመልጣል ኢየሱስ ጌታ ነው ከዛ በኒጋቱ ደውሎ ሲጠይቅ አረ የለም ሰፈር ተነስቶ ሄዷል አሉ ለብሶ ድኖ ማለት ነው
በጣም ከሚወራና ከምንሰማው በጣም የተሻለ ነገር ነው። ሄደን ደርሰን ስናይ ዝም ብላቹ የማይሆን ነገር አታውሩ። እነት እግዚአብሔር ይሰራል። እግዚአብሔር ጌስታውስ ውሳገቡ እግዚአብሔር ሰውን ያስነሳቻል። ብቻ እናንተ ግቡ እግዚአብሔር ሰውን ያስነሳቻል። ምንም የማይሆን ነገር ከመታወሩ ደርሳችሁ ቢታዩ ይሻላል። ያምር በእክምና ከመጨርሱ ግቡ እግዚአብሔር ይሰራል። እግዚአብሔር ካዋሪዮ ጋር በመንፈስ ብቻ አይደለም በአካል ራሱ ወርዶ እየሰራ ነው። ይሄው እኔ በአይኔ አይቻለሁ። እግዚአብሔርን አመስግኑልኝ። እነነ ማቀው እሺ አንድ ላይ ከፈርክ ስለተው ግሩሽ ዛሬ ማያምራ እስቲ አሜን አረሰው ከልብስ ለጸለየኩ ጌታ መልካም አይደለ አሁን በጣም ጥሩ ይሆን ጣባሳራስ እየጠፋ ነው ፎስ ካልከረ እንደዚህ ለጸለላችሁ የሷ ማይቤ እግር ነው ከእናንተ ለአንድ አንዶቻችሁ ልባችሁ አዝኗል ልባችሁ ቆስሏል የሆነ ጉዳይ ተበላሽቷል ከዛሬ ማታ ጀምሮ ምርኮ ይመለስ አሜን ታሪካችሁ ይቀየር እንኳን ደስ አለሽ እንኳን ተሳካለሽ ኢየሱስ ጌታ ነው እና እስቲ ባለፈሽ አሁንም በጌታ አይደለም እንዴት ትፈልጋለሽ ዘርግጅሽን በቅርብ ጊዜ ራሱ ዘርግጅሽን እጅሽ ይዘሽና ትወርሽ ያለሽ ደስ ያለው ለጌታ ክብር ጭብጨባ ለልታ ከመጣው ከአለም ጤና ነው። ስድስተኛው ወር ቅዳሜ ቀን 16 ገስታውስ ገባው ከባለቤቴ ጋር ገብቼ እግዚአብሔር ያደረገኝ እሁድ 17 ላይ ስድስተኛው ወር እሁድ ቀን 17 ላይ ምሳሳ ሳይደርስ እግዚአብሔር ከካንሰር በሽታ ሚፈውሱ ሰዎች አላችሁ ብሎ እግዚአብሔር ሰው አንተ ስትናገር ወገብ በሽታ ከሆነ ብዙ ዘመን ነው ከኔ ጋር የቆየው ኮላልትን ማጽን በሽታ ብዙ ዘመን ነው ስቃይ ነው የምበላው ብር ያለ ሀብት ያለ ሰው ቢሆን ውጭ ሀገር ሄዶ ድረስ ታክሞ ማይድን በሽታ አካውንት የሆነ ኢየሱስ ባጀት የሆነ ኢየሱስ ዘመድ የሆነ ኢየሱስ አቅም የሆነ ኢየሱስ በእውነት ብዙ ሰዓት ሚቆይ በሽታ ባክም በመረመር በስጋት ሞታለሁ ለምን አቅም ባጀት የለኝም ባጀት ኢየሱስ ነው ዘመድ ኢየሱስ ነው እህት ወንድም ጋሽ የሆነ ቅርብ ጓደኛ ኢየሱስ ደረሰና በአንድ ቃል ባለቤቴ ስም ካና ሀያቱ ጠራ እኔ በስሜ ጠራኝና እኔ ማላቆ ከካንሰር በሽታና ከሁለት ኮላሊት ፌል ያደረገው ከወገ በሽታ ነፃ ወተሻል ሲል በዛን ሰዓት ነው እኔ ነፃ አይወጣው እግዚአብሔር በነፃ አዳነ ብሩን ወርቁን አልወሰደም ከኔ አንድ ነገር አልወሰደም ምንም የለኝም ኢየሱስ ስላለ በነፃ ወጣው ስሙ ብሩክ ይሁን እልልታ ጭብጨባ ለጌታ አምጡለት እስኪ እመሰክራለሁ ጌታ ማዳኔ አንተ ድንቅ አድራጊ ልዩ መሆንህ ከሚያስፈራው ወጀብ ሰንቶን አድነሃል አላቴና ዋርደ በደል አቆመሃል ያመለጡብህ ስላንተ ስላንተ ይናገራሉ ከሞት የዳኑ ስላንተ ስላንተ ተናገሪ እስኪ ከደጋ
ያመለጡብህ ሰላንተ ሰላንተ ይናገራሉ የዳነ ብቻ ካለ በጭብጨባ በልተ መዳኛ ነህ ጌታ መዳኛ ነህ ማምለጫ ነህ ጌታ ማምለጫ ነህ መዳኛ ነህ ጌታ መዳኛ ነህ አቤት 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 ሰው ያለው ብር ነው ሰው ያለው ወርቅ ነው ሰው ያለው ገንዘብ ነው እያለ ሲያወራ የኔ ግን ጌታ ነው የለው መቆያ ሰው ያለው ገንዘብ ነው ዘመድ ነው ሀብት ነው ውርስ ነው እንትን ነው እያለ ሲያወራ የኔ ግን ጌታ ነው የለው ያለኝ ይሄ ነው ድገሚና እንደገና ዘጌታ ሰው ያለው ገንዘብ ነው ንብረት ነው ወረቀት ነው እያለ ሲያወራ የኔ ግን ያንቺ ግን የኛ ግን የለውም ባከ ያለች ያለችው እንዴ ነው የህመሙ ስሜት ነበረኝ የማህፀን ካንሰር የኩላሊት በሽታ ሁለቱም ኩላሊቶች እና የወገብ ህመም ገስታውስ ገባውኝ ህክምና ቦታ ያልልኩበት ምክንያት እንደ ሰው ሄዶ ካፍሎ የመታከም የመታየት እንትኑ ምራው አቅሙ አልነበረኝም ግን ገስታውስ ገባውኝ እግዚአብሔር አምላክ በነጻ ፈወሰኝ ኢየሱስ በነጻ ጎበኘኝ ነው ያለች ያለችው ምናልባት ልክ እንዳንቺ በተለያየ ስፍራ ላይ ሆነው በእንደዚህ አይነት ሁኔታ ውስጥ ታሞ ያሉ በርካታ ሰዎች አሉ ለነሱ ማስተላለፍ የምትፈልዩ መልእክት ካለ እኔ ማስተላለፍ የምፈልገው እኔ ቀመስኩን መታችሁ ቀመሱ እዚህ ቦታ ላይ ኢየሱስ ራሱን ያከበረ የሰማይ መንፈስ ቅዱስ ኃይል ያስቀመጠ ከእግዚአብሔር የተቀበለ በስጋና በደም ሳይሆን በመንፈስ ቅዱስ አማካኝነት ምሰራ ከእግዚአብሔር ልጅ ኢየሱስ የተቀበው አገልጋይ ነቢይ ሐዋርያ እስራኤል ዳንሳ ጋር መታችሁ ኑ እግዚአብሔር እንቆቅልሽ ይፈታል ጥያቄ ይመልሳል ሁሉም በሁሉም ምትል የእግዚአብሔር ቤት ኑና እረፉ እግዚአብሔር ሸክም የከበደባችሁ ወደኔ ኑ እኔ አሳርፋችኋለሁ ምሎ የጌታ ፊት ኑና እረፉ እኔ ምለው አብያት ቤተክርስቲያን ነቢያቶች ጋር መታችሁ የተቀባው ሰው ጋር ድሮ አባቶቻችን ጊዜ ነቢያቶች ጋር ይከዳል ኑ እግዚአብሔር መልስ ይሰጣል ኑ ለእግዚአብሔር ፊት እረፉ ለእግዚአብሔር ፊት ሸክምን ጣሉበት እግዚአብሔር ለሁሉ መልስ ነው ኑ እዚህ ጋር መልካም ነገር መልካም ማድ አለ ማድ እኔ እንደተጋራው እናንተ ኑና ተጋሩ ይላችኋለሁ አመሰግናለን ተባረክ